ኔና ፍቅረኛ የተዋወቅ ነው በስራ አጋጣሚ ነበር ሁለታችንም በአንድ መስሪያ ቤት ሁለት የተለያዩ ቅርንጫፎች ውስጥ እየሰራን እያለ መስሪያ ቤቱ የሁለቱንም ቅርንጫፍ ሰራተኞች አንድ ላይ ስብሰባ ጠራን በዙ አጋጣሚ ከፍቅረኛ ጋር ተዋወቅን ግንኙነታችን ለውራት በንጹሕ ጓደኝነት ነበረ በኋላ ግን እየተገናኘን ስናወራና ሐሳብ ስንለዋወጥ መግባባታችን ጨምሮ ተዋደድን ከምንም በላይ ግን ፍቅረኛዬ ግልጽነቷና ነጻነቷ ያስደስተኝም ያስገርመኝም ነበረም። የማይሆን ነገር ስታይ በድፍረት የመቃወም ችሎት አላት ጥሩ ነገርም ስታይ መደሰቷን ትገልጻለች እናም በዚህ ባህሪዋ። ብዙ ጊዜ ስራ ቦታ ላይ እንደማትስማማ ትነግረኛለች ፍቅረኛ የብቻ ሳትሆን መስታወቴም ነች ለእኔ የማይታዩኝ ብዙ ክፍተቶችን ታሳየኛለች ሞላቸውም ታግዘኛለች በፍቅር አንድ አመት ከቆየም በኋላ ከቤተሰቦቼ ጋር ላስተዋውቀ እፈልጋለሁ አለችኝ እኔ ግን ብዙም አልፈለግኩም ነበር ምክንያቱም እኔ ብዙ ሰው የማውቀው ሊጋቡ ከወሰኑ በኋላና በቅርቡ ሰርጋቸውን እንደሚያደርጉ እርግጠኛ ሲሆኑ ነበር ቤተሰብ ለማስወቅ የሚሄዱት ሌላ ቀን ታስተዋውቅኛለሽ አልኳት አይ ነገ ካልሆን አለችኝ ግዴለም አባቴ በጣም ግልጽ ሰው ነው ምንም ችግር የለውም ብላ አጥብቃ ጠየቀችኝ እሺ ብዬ በተነጋገር ነው መሰረት በማግሱ ከቤተሰቦቿ ጋር ልታስተዋውቀኝ አብረን ቤታችሁ ሄድን ፈጽሞ ባልገመትኩት መልኩ ቤተሰቦቿ ሀብታም የሚባሉ አይነት ነበሩ ለምንዛ ድርጅት ውስጥ መስራት እንደፈለገች በኋላ እስከምጠይቃትና ምክንያቷን እስከምሰማ ቸኮልኩኝ አባቷ ስቀው የሚያውቁ አይመስሉም ለመሆኑ የት ነው የተዋወቃችሁት በሚል ጥያቄያቸውን ጀመሩ ያው በስራ ነው የተዋወቅ ነው አልኳቸው ያን የማይረባ ስራ ተይ ብላት ተይ ብላት አሉና? ዝም አሉ በወቅቱ ምን ለማለት እንደፈለጉ አልገባኝም ነበረም። ይህን የማይረባ ስራ ተይስላት ይሄው የማይረባ ሰው አመጣችብኝ ማለታቸው እንደሆነ የገባኝ ቆይቶ በሌላ ቀን ነበረ ይዛን ቀን ስለ ስራዬ ስለ ደሞዜ ስለ ብዙ ነገር ጠየቁኝ ግን በአንዱ ምላሼ ፊታቸው ላይ ደስታ አይነበብም ነበር ፍቅረኛዬ በነፃነት እንድናወራ በሚል ትታን ወደ ውስጥ ጉድ ጉድ ትላለች አባትየው በጠየቁኝና ጉላቸው ልክ ፊታቸው እየተቀየረ መጣ ከዛ ቤት እስከምውጣ ጨነቀኝ የሆነ ሆኖ ያንን ቤት ለቅቄ ሲወጣ ስጋት ተሰማኝ ከዛን ቀን ጀምሮ ውስጤ ሊያርፍ አልሻለም በህልሜም በእውኔም የሚታየኝ ሁለታችንን ሲያለያዩን ነው ካስዋወቀችኝ ሦስት ወራት ተቆጠሩ በዚህ ጊዜ ውስጥ በእርግጥ ምን የባህሪ ለውጥ አላየውባትም እኔ ግን ውስጥ ማረፍ ስላልቻለ ተጋብተን አብረን እንድንኖር ጠየኳት እኔም ደስ ይለኛል እቤት ነግራችሁ አሉ እቤት የምትነግራቸው ማስፈቀድ ይሆን ማሳወቅ ስላልገባኝ አሁንም ሐሳብ ውስጥ ገባው በኋላም በሌላ ቀን ትንሽ ጊዜ ስጡን ብለዋል። እንስጣቸዋለችኝ ምላሻቸው የጤና ስላልመሰለኝ ለምን ያህል ጊዜ ያሉ ስል ጠየኳት አንድ ሶስት ወር ብለዋላለችኝ ሶስት ወር ለእኔ በጣም ብዙ ነበረ ያኔ ከአባትየው ሁኔታ እንደተረዳውት በሶስት ወራት ውስጥ ምን አይነት ችግር ሊፈጥሩ እንደሚችሉ በማሰብ ጭንቀቱ አለቅም አለኝ በእሷ ላይ ምንም ለውጥ ባይኖርም የተቀየረችብኝ እየመሰለኝ ዝም ብሎ ነገር ነገር ይለኛል ከዛም ነገሬን ሁሉ ለመታገስ ስትሞክር ሳያስ ደግሞ ይበልጥ ወዳት አለው ይበልጥማ ፍቅራት አለው ፍቅሬም መውደዴም ሲጨምር ደግሞ በመሀል አባቷ ትዝ ሲሉኝ ስጋቴም አብሮ ይጨምራል እንደምንም ሶስት ዞሮ አለቀና እንዴት ነው ጠየቅሻቸው ወይ ስልላት አንድ ሁድ ቀን በጠዋት ቤት መጣች በዛ ሰዓት መታ ስለማታወቅ ደሞ ምን ልትነግረኝውን ስልደነገጥኩኝ አሁን ካሁን ክፉ ነገር እንዳልሰማ ስል በውስጤ ጸሎት ያዝኩ ነፃ ሁኜ ከእሷ ጋር ማውራት አልቻልኩም እሷ ግን እንደ ከዚህ በፊት ሁሉ ነፃ ሆና ማውራቷንና መጫወቷን ቀጠለች ቀኑ ሳይታወቀን አለቀም እኔ ጋውላ የምትሄድበት ቀን የተለመደ ሰዓት ነበረ እሱም ሲያልፍ የዛን ቀን ጥላኝ ባትሄድ ውስጥ የተመኘ ለምን ዛሬ እዚያ ታሪም አልኳት አዎ ይሻለኛል አለችኝ ያኔ ልቤን የተሰማውን ያህል ደስታ መቼም ተሰምቶኝ ያቅም በሌላ በኩል ደግሞ እቤት ውስጥ በትልቅ ጫና ውስጥ እንደወደቀች ተረዳው ቀጠለችናም አባቴ አሁንም እንደ ትንሽ ልጅ ሁሉንም ነገር እሱ እንዲመርጥልኝ ይፈልጋል በእርግጥ ለእኔ አስቦ እንደሆነ ብረዳም ባሌን ግን እሱ እንዲመርጥልኝ አልፈልግም ምክንያቱም የሕይወቴ ባለቤት እኔው ራሴ ነኝና አለችኝ በአጠቃላይ ካንተ ጋር እንደሆነ አይፈልግም ግን አደራ እንዳትቀየመ ውሽ አለችኝ እሺ አልቀየማቸውም አልኳት ይህንን የተረዳውት ያኔ በሄደች እለት ነበረ ነገር ግን በምን ምክንያት ክሷ ጋር እንዳንሆን እንደፈለጉ ባቅ ደስ ይለኝ ነበረ ፍቅረኛዬ የዛን ቀን እኔጋ እንደመጣች በዛው ቀረጅ እናቷና ሁለት እህቶቿ በተራ በተራ እየመጡ ጠይቋታል አባቷና ታላቅ ወንድሟ ግን አሁንም ቢሆን ወደ ቤት እንድትመለስ ደጋግመው እየደወሉ ይጨቀጭቋታል እሷም ተውኝ የራሴ ኑሮ ልኑርበት አለቻቸው ከነገ ዛሬ አሳምነው ወሰዱብኝ ስል ተሳቅቄ ሞትኩኝ እሷ ግን በአቋሟ ጸናች እኔም ብላና እኔን ተማምና የመጣችውን ፍቅረኛይን ለማስደሰትና ቤታችን እንዳይጎድል ስል ባለኝ ትርፍ ጊዜ ሁሉ ሌሎች ስራዎችን መስራት ጀመርኩኝ ብቻ ሁለታችንን በየፊናችን ኑሮን ለማሸነፍ ከፍተኛ ጥረት ማድረግ ጀመርን በኋላም የምንሰራበት ድርጅት በወቅታዊ ችግሮች ከስር ያለው በማለት ፍቅረኛዬን ከምትሰራበት ቅርንጫፍ እሷንና አንዲት ሌላ ሰራተኛን አሰናበተ ፍቅረኛዬ በሁኔታው ተናደደችም ግራ ተጋባችም ያለ ስራ እቤቱ አለች ሌላ ስራ ማግኘት ቀላል አልነበረም አጠቃላይ ውጫችንን ለመሸፈን እኔም እረፍት አልነበረኝም ፍቅረኛዬ ያንን ከመሰለ ቤተሰብ ወጣ ስለ ፍቅር ስትል ባለመደች የኑሮ ደረጃ ከኔ ጋር በጽናት ስትቆም ሳያት ጽናቷን ባደንቅም ውስጥ ይረበሻል። ታሳዝነኛለች ያለ ስራ ስድስት ሱር ሞላት በእርግጥም እርግዝና ስለተከሰተ እስከምትወልድ ነገሮችን ሁሉ እኔው ልወጣችው ወሰንኩኝ እሷ ግን አንድም ቀን ማስታወቂያ ውጥ የተባለ ቦታ ቀርት አታውቅም በአሁኑ ወቅት አይደለም መስሪያ ቤት ድግስ ቤት እንኳን የውስጥ ሰው በሚያስፈልግበት ጊዜ ሁሉም ነገር ቀላል አልነበረም አሁንም አባቷና ወንድሟ እየደወሉ ወደ ቤት እንድትመለስ መጎትጎታቸውን ባለማቆማቸው ስልካቸውን ማንሳት አቆመች ሁለት እህቶቿ ግን በየተወሰነ ጊዜ እየመጡ ይጠይቋታል በኋላ ላይ እነሱም በአባታቸው እየተላኩ ይሁን አላቅም እንድንለያይ ጫና ማድረግ ጀመሩ ሁለተኛ ይህንን ነገር ብታነሱብኝ እንጣላለን አለቻቸው እልም ብለው ጠፉ ለእኔ ስትል ይበልጥ ብቻዋን እየቀረች እንደሆነ ሳስበው በጣም ጨነቀኝ በሌላ በኩል ደግሞ ይህን ያክል ምን አደረግኳቸው ስል ራሴን እጠይቃለው አንድ ቀን በጠዋት ቢሮ እንደገባው አንድ ደብዳቤ ከድርጅቱ ባለቤት ደረሰኝ ደብዳቤውን ሳነበው ጠቅለል ያሉ ሀሳቡ ድርጅቱ እየከሰረ ስለሆነ ሰራተኞችን አሁንም ለመቀነስ ተገደናል ህጉ በሚፈቅደው መሰረት ተገቢውን የመሸኛ ክፍያ ፈጽመን ውላችንን ለማቋረጥ ወስነናል ይላል በቀጥታ ዋና ስራ አስኪያጁ ጋር ሄጄ በደንብ እንዲያስረዳኝ ጠየቅኩት ድርጅቱ እየከሰረ በመሆኑ ከፍተኛ ተከፋይ ሰራተኞችን በማሰናበት ወጪዎችን መቀነስ ይፈልጋል ስለዚህ ነው አንተን መቀነስ ያስፈለጉ አለኝ የእኔ ሥራ መደብ ድርጅቱ ሙሉ ለሙሉ ካልተዘጋ በስተቀር ክፍት መሆን አይችልም በዚህም እኔ የምሰናበትበት ምንም ምክንያት እንደሌለ ባውቅም የግለሰብ ድርጅት እስከሆነ ድረስ መከራከሩም ከንቱ ድካ መስሎ ተሰማኝ ሌላው ደግሞ አንድ መስሪያ ቤት አልፈልግህም እያለኝ እኔ ልስራ ማለቱ ክብር የሚነካ መስሎ ተሰማኝ እቤት ገብቼ መንብዬ ብዬ እንደምነግራት ግራ ገባኝ ይዛን ቀን ሳልነግራት ዝም አልኩኝ በሶስት ቀን ውስጥ እቃቸውን አስረክቤ የቢሮውን ቁልፍ ሰጥቻቸው ስምንት ሰዓት አካባቢ ወደ ቤት ተመለስኩ መሸኛ ብለው የሰጡኝን ገንዘብ ስጄ ፊት ለፊቱ አስቀመጥኩት ነው አለችኝ መሸኛ ነው አልኳት ከስራ ተባረር ካለችኝ ድንጋጤ እየተሰማት አዎ አልኳት ይሄ እንዴት ሊሆን ይችላል አለችኝ ተያቸው ሌላ ስራ ፈልጋሉ አልኳት እሺ አንተ ብቻ ነ ወይስ ሌላም ሰው ተባሯል ስትል ጠየቀችኝ እኔ ራሴን ብቻ ነው የማውቀው አልኳት ምንም ሳትል እዙ ሀሳብ ገባት ሁለታችንም ስራችንን አጣን እሷ ሆዷ በመግፋቱ ስራ መፈለጉን አቁማለች እኔ ግን በጓደኞቼ በኩልም በራሴም በቶሎ ስራ ለማግኘት መሯሯጥ ጀመርኩኝ ሁኔታዎች ግን እንዳሰብነው ሳይሆኑ ቀሩ ከእኔ የበለጠ እሷ ተጨነቀች ያለ ስራ ሦስት ሶርሞላኝ ሞላኝ በስራ ውስጥ ለነበረ ሰው እንዳለ መስራት የሚያስጨንቅ ነገር የለም በዛ ላይ ገንዘባችን እየተመናመነ መጥቷል ሁለታችንም በሐሳብ አለቅን ቤተሰቦቿም ድምፃቸውን አጠፉ በኋላም በሰላም ወንድ ልጅ ተገላገለች እሷ በወለደች ልክ በሳምንቱ አንድ መሥሪያ ቤት ውስጥ ለፈተና ተጠራው ቀኑን ሙሉ ፈተናውን ጨርሼ በሦስተኛው ቀን የትምህርት ማስረጃህን ይዘና ተባልኩኝ ሥራ ገባውም በዚህም ባንዴ ብዙ ሐሳብ ተራገፈልን። ሁለት ወር እንደሰራው አንድ ቀን ምሽት አራት ሰዓት ላይ የእሷ ቤተሰቦች ደወሉና አባቷ በጠና መታመማቸውን ነገሯት ተነሰን የተባለው ሆስፒታል ስንሄድ እውነትም አባቷ በሕይወትና በሞት መሃል ነበሩ ኦክስጅን ተደርጎላቸዋል። ምን ሆኑ ስንል ያው የተለመደው ስኳራቸው ነው አሉን ልጆቻቸው ከቧቸው በትካዜ ይመለከቷቸዋል እሷም በዛ መልኩ ስታያቸው ስሜቷን መቆጣጠር አልቻለችም ስቅስቅ ብላ ለቀሰች ሌሊቱን ሙሉ እዛው ሆስፒታል አደረን ወደ ንጋቱ አካባቢ አባቷ ህመሙ መለስ አለላቸውና አይናቸውን ገለጡ ቤተሰብ ሁሉ ደስ አለው እኔም ደስ አለኝ እኔ ላይ ብዙዝ አድርገው ቀሩ ወደዛ ወደዚህ እቺ አሁንም ስመለከታቸው እያዩኝ ነው እኒህ ሰውዬ አሁንም እንደ ጠሉኝ ነው ማለት ነው ስላሰብኩኝ ጠዋት ወደ ቤታችን ተመለስን እኔም በዛው ወደ ሥራ ሄድኩኝ ከሥራ እንደ ተመለስኩ አብረን ሆስፒታል ሄድን ከጠዋቱ ኪበልጥ በተሻለ ሁኔታ ላይ ነበሩ ከአንዷ ልጃቸው ጋር በስርዓት እያወሩ አገኘ ናቸው ሰላም ካልናቸው በኋላ እንግዲያው እነሱ ከመጡ ወደ ቤት ሂጂና ረፍት አድርጊ እናት ሽም እየመጣሽ ነው ሂጂ በቃ ሏት ልጃቸውም የእውነት ደግሟት ስለነበር እሺ ብላ ወታይደጅ ከዛም ወደ ወደኛ ደረጉና ሁለታችሁንም እንደዚህ አንድ ላይ በማግኘቴ ጥሩ አጋጣሚ ነው ሲሉ ጀመሩ ወደ ፍቅረኛ እየተመለከቱ ልጄ መቼም ስለ ታላላቅ እህቶችሽ ሰርተው እንዲቀየሩ ብዬ ለሁለቱም እንደሚፈልጉት የልብስም የቅባትም ሱ ከፈትኩላቸው ሁለቱም ግን ከማይሆኑ ወንዶች ጋር ገጥመው ንግዱን አክስረው ልጅ ልጆቻቸውን ታቅፈው እኔው ጋር ተመልሰው መጡም ሕይወታቸውም ተበላሸም ባንቺም ሲሆንም ያንዳይሆን ስለሰጋው ነበር ጫና ሳደርግብሼ ነበረው። ምናልባት ትላንት ከና ኃጢአት ቢሆን ኖሮ እንዴት እንደምሆን አላቅም ነበር አሉና ዝም አሉ ችግር የለማባዬ ትዋዋለቻቸው ሁለታችሁም ይቅር እንድትሉኝ ይፈልጋሉ አሉ እረ ችግር የለም አልኩኝ እኔም ምናልባትም ለልጃ ብዝቼ ስለ ተጨነኩ እያደረግኩት ነው አትፍረድብኝ አሁንም ምንም ችግር የለም አልኩኝ ከዛም ለሰከንዶች ዝም ካሉ በኋላ ሰውየው ወዳጄ ስለነበር ነበር ሁለታችሁንም ከሥራ ያስባረርኳችሁ እኔ ነበርኩ ምናልባትም ችግሩ ሲጸናባችሁ እሷ ወደ ቤቷ ብትመለስ ብዬ ያደረግኩት ነበር እያንዳንዱን ሁኔታችሁን እከታተል ነበረም በዚህ ማል የፍቅራችሁን ጥንካሬ አየው በተለይም ትላንት ከልጆቼ ጋር እዚህ ቆመ ማደርህን ንጋቱ ላይ ስመለከት ባደረግኩት ሁሉ በጣም ተጸጽቻለሁ ይቅር ታደርግልኛሉ ይቅር ብያለሁ ችግር የለም አልኩኝ ሁኔታው ግን ፈጽሞ ያልገመትኩት ነበረ አባትየው እዛ ድረስ ይሄዳሉ ብዬ ፈጽሞ አላሰብኩም በኋላም አባትየው ከሆስፒታል ወጥተው ሙሉ ለሙሉ ዳኑ ለእኔም የነበራቸው አመለካከት ተቀይሮ እንደ ልጃቸው ቆጠሩኝ ልጃችን ሦስት ዓመት ከሞላው በኋላ እንደገና በመውቀ ሰርግ ተዳርን አሁን ሁሉም ነገር ተስተካክሎ እኔም ስሬን እየሠራው እሷም ንግድ ውስጥ ገብታ እየሠራች ትገኛለች